ትክክለኛ የሆነ ገንዘብ በባንክ ቤት አካውንታችሁ ኢትዮጵያ ውስጥ ባሉ በሁሉም በ28ቱም ባንኮች በትክክልና በስርዓት የሚልክላችሁ በየወሩ ክፍያችሁ የምትቀበሉበት ገንዘባችሁን ምንም አይነት ነገር ሳታወጡ በስርዓት መስራት የምትችሉበት ገንዘብን ማግኘት የምትችሉበት ዌብሳይት እንዴት መክፈት ትችላላችሁ የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ ሁላችሁም ላይክ አድርጉት፣ ለሌሎች ሰዎች እንዲደርስ ብዙ ሰዎች ተጠቃሚ እንዲሆኑ፣ እንዲሁም አዳዲስ ሰዎች ከሆናችሁ ሰብስክራይብ አድርጋችሁ ደግሞ ምልክቷን መንካት እንዳትረሱ። የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንደምናችሁ አማናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ ባለፈው ቃል በገባሁላችሁ መሰረት ከሁለት ቀን በፊት አንድ ቪዲዮ ሰርቼላችሁ ነበረ። ያው እንዴት በቀላሉ ኢዚ መኒ በሚለው መልኩ እንግዲህ በቀላሉ ሊንክ ሼር እያደረጋችሁ ብቻ ገንዘብ መስራት ትችላላችሁ የሚል ቪዲዮ ሰርቼላችሁ ነበር። በባንክ ቤት የሚከፍላችሁ አንድ ዌብሳይት አሳይቻችሁ ነበር። ሁለተኛው ሜትር ዌብሳይት የራሳችሁን ክሬት አድርጋችሁ ደግሞ እንዴት ገንዘብ ትሰራላችሁ የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ሙሉ ስቴፑን አሳያለሁ፣ በነፃና በቀላሉ እንዴት ገንዘብ እንደሚሰራ፣ እኔም እንዴት እያገኘው እንደነበረ፣ አሁንም እያገኘው እንደሆነ፣ ወደፊትም እንዴት እናንተ ልክ እንደኔ ማግኘት ትችላላችሁ የሚለውንም የማሳይበት ቪዲዮ ነው ማለት ነው። ስለዚህ እዚህ ጋር እንደምናየው እንደዚህ አይነት ቦታ ላይ ያመጣችኋል። ሊንክ አስቀምጥላችኋለሁ ከታች ዲስክሪፕሽን ስር። እዚህ አይነት ቦታ ላይ ያመጣችኋል። እንደምናየው ቹዝ አ ፐርፌክት ዲዛይን ይላል። ዲዛይን የራሳችሁን ትመርጣላችሁ ይለናል። ከዛ እንዴት እንደሆነ አሳያችኋለሁ። ይህን ስቴፕ ጀስት ስቴፑን ነው የሚነግረን። ልንገራችሁና አካውንት እንዴት እንደምንከፍት ደግሞ ማሳያችሁ ይሆናል። ዶሜን ይሰጠናል፣ ራሱ የቻለ ዶሜን በነፃ ይሰጠናል ራሱ ማለት ነው ዌብሳይቱ። ከዛ በኋላ ገንዘብ መስራት እንችላለን። እዚህ ጋር እንደምናየው ታርጌትድ አድ ማስቀመጥ እንችላለን። ከዛ በኋላ ያው ሞኔታይዝ አስደረገን ኮንቴንታችንን ገንዘብ መስራት የምንችልበት ሁኔታ ይኖራል ማለት ነው። ስለዚህ አካውንት ለመክፈት ቀጥታ እዚሁ ጋራ ክሬት ዩር ብሎግ የምትላለች እሷን አንድ ጊዜ እንነካለን። ጎግል አካውንት ያስመርጠናል። እዚህ ጋር እንደምናየው መለያ ይምረጡ ወይም ደግሞ ቹዝ ዩር ጎግል አካውንት ይለናል። የምትፈልጉት የጎግል አካውንት @gmail.com እዚህ ጋር ይዘርዝርላችኋል፣ የኔ ብዙ ስለሆኑ ማለት ነው። ከነዚህ ውስጥ አንዱን እመርጣለሁኝ። ከዛ በኋላ ቹዝ ኔም ፎር ዩር ብሎግ ይላል። እዚህ ጋር እንደምናየው ስም ምረጥለት ይለኛል። ስም ማለት ለብሎጋችሁ ታይትል የሚሆን ቶፕ ላይ ከላይ የሚቀመጥበት ማለት ነው። ለምሳሌ እኔ ስለ ስፖርት ምሰራ ቢሆን ስፖርት ብዬ እንደምናየው ስፖርት ብዬ እጽፋለሁ። ከዛ ከስፖርት ጋር የተያያዘ ስም ስፖርት ምናምን የሆነ ስፖርት ኢትዮጵያ ብለውን ኢትዮ ብለው ስፖርት ኢትዮ ብለው ስለ ስፖርት የተያያዘ ነገር ነው። ይሄ ስም ሁልጊዜ ይኖራል፣ ብሎጌ ላይ ከላይ ይቀመጣል። ስለ ስፖርት ነው የምለቀው። ስለዚህ ከምለቀው ነገር ጋራ ከምለቀው ጽሁፍ ጋር የተያያዘ ነገር መሆን አለበት። ለምሳሌ እናንተ ጀስት በቀላሉ የምትለቁትን ነገር ታርጌትድ ኦዲየንሶቻችሁ መጀመሪያ ማወቅ ይኖርባችኋል። ለምሳሌ የምትሰሩት ነገር ከስራችሁ ጋር የተያያዘ ነው፣ ወይም ደግሞ አዲስ ነገር መፍጠር ትችላላችሁ እዚህ ላይ እና የምትለቁት ነገር የተያያዘ መሆን አለበት። ለምሳሌ ቪዲዮችሁን ፕሮሞት ማድረግ የምትፈልጉ ከሆነ በብሎግ ወይም ደግሞ የሆነ ቪዲዮ ኖሯችሁ የምትሰሩበት ኒሽ ላይ ያንን ቪዲዮ በብሎጋችሁ አስገብታችሁ ደግሞ ብዙ ሰዎች ጋር እንዲዳረስ ማድረግ የምትፈልጉ ከሆነ በቀላሉ ስለዛ ነገር ትጽፋላችሁ። እኔ አሁን የምሰራው ሜክ መኒ ኦንላይን ላይ ነው። ስለዚህ ለምሳሌ ከገንዘብ ጋር የተያያዘ ስም እሰጠዋለሁ። ሜክ መኒ ብለው እዚህ ጋር እንደምንለው ካልተያዘ ስሙን ከዛ ኔክስት ማድረግ እችላለሁ። ኔክስት ምትሮ አነካለሁ። ከዛ አድሬስ አስገባ። አድሬስ ማለት ከላይ ለምሳሌ አሁን ይሄ ብሎገር ዶት ኮም ነው የሚለው አይደለ? ስለዚህ እዚህ ጋር እኔ የማስገባለት ስም ዶት ብሎግስፖት ዶት ኮም ብሎ ከላይ እንዲመጣ የሚገባልኝ ስም ማለት ነው። ስለዚህ ካልተያዘ እዚህ ጋር እየመረጥን የሚያያዝ ነገር እንጽፋለን። ለምሳሌ የራሴን ስም ልስጥ፣ እስኪ ልሞክር። ለምሳሌ ኤቢ ነው። ኤቢ መኒ ልበለውና ዋን ልበለው እስኪ፣ አቬሌብል ከሆነ ማለት ነው። እንደምናየው አቬሌብል ነው አለ። ስለዚህ እዚህ ጋር ኔክስት ምትሎ አነካለሁኝ። ከዛ በኋላ ኮንፊርም ዩር ዲስፕሌይ ኔም አለ። እዚህ ጋር ዲስፕሌይ የሚያደርግበትን ስም ኤቢ ልበለው። ጀስት እናንተ የራሳችሁን ስም ታስገባላችሁ። ፊኒሽ ያልኩት። ስለዚህ ጨረስን፣ በቃ ዌብሳይት ክሬት አደረግን። ከዚህ በኋላ ራሱን የቻለ ዶሜን ኔም ይሰጠናል በነፃ ማለት ነው። በኋላ ላይ አሳድገን በራሳችንም ገዝተን መቀየር እንችላለን፣ ግን ይሄኛው በቂ ነው። ገንዘብ ለመስራት ይቻላል በዚህኛውና ምንም መልፋት አያስፈልግም ነው ምላችሁ። ገንዘብ ማውጣት አያስፈልጋችሁም። ያለ ኢንቨስትመንት ነው ገንዘብ መስራት የምትችሉት። ከዚህ በኋላ እዚህ ጋር እንደምናየው ልክ እንደዚህ አይነት ቦታ ላይ ያመጣኛል። ጀስት እቺን የፕላስ ምልክት እነካታለሁ። ክሬቲንግ ኒው ፖስት ይላል። ከዛ ፖስት እጽፋለሁ፣ እዚህ ጋር ታይትል እጽፋለሁ። ለምሳሌ ታይትሉ ላይ ስለ ገንዘብ አሰራር እንዴት በቀላሉ ፖስት በማድረግ ብሎግ ላይ ገንዘብ እንዴት መስራት እንደምንችል ለመልቀቅ ብፈልግ እዚህ ፖስት ላይ ምን አደርጋለሁ? የምናየው ሜክ መኒ ኦንላይን ዩዚንግ ብሎገር ብዬ ጽፋለሁ፣ ርዕሱም ማለት ነው። ከዛ በኋላ እዚህ ጋር ርዕሱን ሴቭ ያደርገዋል እንደምናየው። ከዛ ውስጡን ደግሞ እዚህ ጋር ያለውን ነገር ደግሞ ማስረዳት ብፈልግ ጀስት መናገር የምፈልገውን ነገር ለሰዎች ማቅረብ የምፈልገውን ነገር እዚህ ጋር ጽፋለሁ። በአማርኛም ከሆነ እችላለሁ። ለምሳሌ
በብሎገር እያልኩኝ እጽፋለሁ እንደምናየውና በአማርኛ ጽፌ ከጨረስኩ በኋላ ምን አረጋለሁ? እዚች ጋራ የሴቭ ምልክታ ላይ ሴቭ የምትለው አነቃለሁ። ትንሽ ሳምፕል ሚሴጅ እዚህ ጋራ ጽፌ ላሳያችሁና እንዴት እንደሚታይ ላሳያችሁ። ከዛ ከስተማይዝ እንዴት ይደረጋል፣ እንዴት ገንዘብ መስራት ይቻላል፣ እንዴት አድ ማድረግ እንችላለን የሚለውን ደግሞ አሳያችኋለሁ። ስለዚህ እቺን ጽፌ ልመለስ። ለምሳሌ እዚህ ጋር እንደምናየው ጀስት ያስገባሁትኝ ሳምፕሎች ለእናንተ ለማሳየት አንዳንድ ሳምፕሎች ከቴሌግራም ቻናል ላይ ኮፒ አድርጌ አምጥቼ እዚህ ጋር ጽፌ ያለሁኝ። ጀስት እዚህ ጋር ጽሁፍ ነው ይሄ። ሶ ከዛ ቪዲዮ ይሄን አስገባሁትኝ። ከዛ የቪዲዮን ደግሞ እዚህ ጋር አድ ማድረግ ይቻላል፣ እሱን አስገባሁትኝ። እንዴት ነው አድ ያደረኩትኝ? እዚህ ጋር እንደምናየው ብዙ ኤሌመንቶች አሉ። ከላይ እንዲህ ወደ ጎን እያደረግን ብዙ ነገር ማስገባት እንችላለን። ያው እያንዳንዱን ለማሳየት ኢቴክስ ታይም። ከፈለጋችሁ ለእያንዳንዱ ቱቶሪያል እሰራላችኋለሁ። እያንዳንዱ እንዴት ማስገባት እንችላለን፣ ኤሌመንቶችን እንዴት ሙሉ ብሎግ ውስጥ ማስገባት እንችላለን የሚለውን አሳያችኋለሁ። ዛሬ ጀስት ሙሉ ፕሮሰሱ ነው ማስረዳችሁ፣ ግን ኢንዲቴይል ለማድረግ ትንሽ ጊዜ ስለሚፈጅ ኔክስት ቪዲዮ በፓርት ቱ እመጣለሁ። በፓርት ሳረገው ሞር ፕሌሊስቱን እየቀያየራችሁ እንድታዩት ማለት ነው። እና እንዴት አንድ ብሎግ ፖስት መላክ እንችላለን፣ መልቀቅ እንችላለን የሚለውን ራሱን የቻለ ቪዲዮ እሰራበታለሁ። ነገር ግን ጀስት ለእናንተ ለሳምፕል ለማሳየት እንደዚህ እንጽፍና እዚህ ጋር እንደምናየው የሆነ ሰው የሚያየው ነገር እንጽፍና ከዛ በኋላ እዚች ጋራ የሴንድ ምልክት አለች ወይም ደግሞ ፐብሊሽ ማድረግ የምንችልበት ምልክት አለች። እሷ አነካለች እንጂ ሴቭድ አለ ፐብሊሽ ሆነ። እዚህ ጋር እንደምናየው ፐብሊሲቲውን አፕዴት ማድረግ እንችላለን። እንደምናየው ፕሪቪው ማድረግ እንችላለን። አፕዴትና ሪቨርት ቱ ድራፍት ይላል ለማስቀመጥ ሴቭ ለማድረግ እንችላለን ማለት ነው። እዚህ ጋር ደግሞ የሴቲንግ ምልክት አለ እንደምናየው። ከዚህ ጋር ጥግ ላይ እሱን ነካና አለው ዶንት አለው ይለናል። እዚህ ጋር እንደምናየው እና ኮመንቱን ዶንት አለው ካልነው ለምሳሌ ከዛ በኋላ ሴቭ ማድረግ ስላለብን ሴቭን እነካለው። እዚህ ጋር ሴቪንግ አለ ከታች። ከዛ ሴቭ ካደረገው በኋላ ከጨረስን በኋላ ባክ የምትለዋን እነካለሁኝ። እዚህ ጋር እንደምናየው ሪፍሬሽ አድርጎ ፖስቱ መለቀቁን ያሳውቀኛል ማለት ነው። ይህን ለማየት እንዴት አደርጋለሁ? እቺን ሶስት መስመር እነካና እንደምናየው ጀስት ቪው የምትለዋን አንድ ጊዜ እነካለሁኝ። እንዴት እንደሚያሳየኝ ጀስት ሌላ ሴታፕ ምናምን አላደረግንም። ባይ ዲፎልት ያለውን ሴታፕ ነው ያመጣልኝ። እዚህ ጋር እንደምናየው ያለ ዲፖዚት ያለ ኢንቨስትመንት ይላል እዚህ ጋር እንደምናየው እና ጀስት ይህን ቪዲዮ እዩ ይላል። እዚህ ጋር ደግሞ ቪዲዮን ኢምቤድ አድርጌዋለሁ እዚህ ጋር እንደምናየው እና ዳይሬክትሊ ቪዲዮ እዚህ ጋር ማየት ይችላል ማለት ነው ያ ሰውዬ። ይኸው እዚህ ጋር እንደምታዩት እኔ የሰራሁትን ቪዲዮ ዳይሬክትሊ ማየት ይችላል በዚህ ብሎግ አማካኝነት። ስለዚህ ልክ እንደዚህ ሲታይ እኔ ገንዘብ መሰራበት ሁኔታ ይኖራል። አንደኛ ዩቲዩብ ቻናል ስላለ የዩቲዩብ ቪዲዮ ይታያል። ሁለተኛ ነገር ግን እዚህ ዌብሳይት ላይ ገንዘብ መሰራበት መንገድ አሁን ላይ ሴታፕ አላደረግነውም። እንዴት ነው ታዲያ ገንዘብ ልትሰሩ የምትችለው? ምንድነው የሚያሳየኝ ካላችሁኝ፣ በጣም ጥሩ። አሁን ምን እናደርጋለን? ፖዝ አረጋትና ባክ ብዬ ይወጣለሁ። ይህ ፕሪቪው ነው፣ ለማየት ያክል ነው፣ እንደ ሳምፕል ነው። እቺን ሶስት መስመር እነካለሁኝ። እዚህ ጋር ስታተስ፣ ኮሜንት፣ ኤርኒንግ፣ ፔጅስ፣ ሌይአውት፣ ቲም፣ ሲቲንግ፣ ሪዲንግ ሊስት ይላል እዚህ ጋር የምናያቸው በሙሉ ማለት ነው። አሁን ከእነዚህ ውስጥ ሌይአውት የምትላለች ሌይአውቱን ለመቀየር ወይም ደግሞ ጀስት አሁን ያየነውን ሌይአውት መቀየር ብፈልግ እዚህ ጋር ያለውን ነገር ማስተካከል እችላለሁ። ሳይድ ቶፕ ይላል እዚህ ጋር እንደምናየው፣ ሳይድ ባር ቦተም ይላል እዚህ ጋር እንደምናየው። ያሉትን ነገሮች ወደ ጎን፣ ወደ ግራ፣ ወደ ቀኝ፣ የቱ ጋር ይቀመጥ፣ ለምሳሌ አንዳንድ መረጃዎች አባውት ሚ ምናምን የሚባሉ መረጃዎች አሉ። እነሱን የቱ ጋር እናርጋቸው የሚለውን ነገር ሴታፕ ማድረግ የምንፈልግ ከሆነ መቀየር የምንችልበት ቦታ ነው። ባይ ዲቴይል የእያንዳንዱን ነገር እንዴት መስራት እንችላለን፣ እርኒንጉን፣ ፔጁን፣ ምኑን እያንዳንዱን ነገር በደንብ ዲቴይል ራሱን የቻለ በፓርት ስለምሰራው ያን ያህል አትጨናነቁ። አሁን ጀነራሊ ለእናንተ ለማሳየት እንዴት ይሰራል፣ እንዴት ዌብሳይቱን ክሬት እናደርጋለን የሚለውን ነው። መጀመሪያ ይህን ስቴፕ ከተረዳችሁት ከዚህ በኋላ ቀላል ስለሆነ ማለት ነው። እዚህ ጋር ቲም ይላል እዚህ ጋር እንደምናየው ይህንን እነካለሁ፣ ቲም የምትለዋን። ከዛ ቲም መምረጥ የምንፈልግ ከሆነ ለምሳሌ እዚህ ጋር የራሱ ሳምፕሎች አሉት። እዚህ ጋር እንደምናየው ፕሪቪው ያሳየናል። ልክ እንደዚህ የሚመስል ከፈለግኩኝ ለምሳሌ እነከዋለሁኝ። ከዛ ኖቴብል የምትለዋን አፕላይ ማድረግ የምንፈልግ ከሆነ ራሴ ላይ አፕላይ የምትለዋን እነካለሁኝ። ከዛ በኋላ ኒው ቲም አፕላይድ ሰክሰስፉል ያለ አሁን በዚህኛው ነው የሚያሳይ። መጀመሪያ ላይ ባይዲፎልት በመጣው ሲሆን በዚህኛው ማየት እንችላለን። ቪው ብሎግ የምትለዋን አንድ ጊዜ ስንነካ እንደምናየው ብሎጉ ላይ ይወስደኝና ይኸው ሜክ መኒ ኦንላይን ዩዚንግ ብሎገር ብሎ ይኸው በአረንጓዴ ቲም መጣ፣ ከላይ ቪዲዮ መጣ። እንደምናየው አሁን ገንዘብ መስራት የምንችለው አድቨርታይዝመንት ሲታይ ነው። ይሄ ደግሞ አድቨርታይዝመንት ላይ ለመታየት ገና አዲስ ብሎግ ስለሆነ ብዙ ክራይቴሪያዎች አሉ። እነሱን ክራይቴሪያዎች ራሱን ችዬ ቪዲዮ ሰራበታለሁ በአድሴንስ በኩል እንዴት ገንዘብ መስራት እንችላለን ቢለውን። ከአድሴንስ ውጭ ግን ከትላንት ወዲያ በሰራሁላችሁ ቪዲዮ ወይም ደግሞ እዚህ ጋር በምታዩት ቪዲዮ በራሱ ቪዲዮ ይሄኛው ቪዲዮ ላይ አንድ ዌብሳይት አስተዋውቂያችሁ ነበረ። እሱን ቪዲዮ ማየት ትችላላችሁ። ዩቲዩብ ቻናል ላይ ሄዳችሁ ወደኋላ ከሁለት ቀን በፊት ነው የሰራሁትኝ እና ማየት ትችላላችሁ። እና ምንድን ነው እንግዲህ ጀስት ልክ እንደ አድሴንስ ያለምንም አፕሊኬሽን አፕላይ አድርገን ብዙ ሳንዝግ ወይም ደግሞ ብዙ ታይም ሳንገል በቀላሉ ገንዘብ መስራት የምንችልበት ሞኔታይዝ ማስደረግ የምንችልበት ዌብሳይታችን እንደዚህ ክሬት ካደረግን በኋላ ሞኔታይዝ ማስደረግ የምንችልበትና ገንዘብ በቀላሉ መስራት የምንችልበት ሜትር ነው ማሳያችሁ። ፓርት ዋን ቪዲዮ ያኛውን እዩት። ይሄኛው ልክ እንደ ዌብሳይት ገንዘብ መስራት እንዴት እንችላለን የሚለው ነው ማስረዳው። ሶ እዚህ ጋራ የብሎገር ምልክቷን እንነካለን። ይኸው
ይሄ እንደምንየው ፖስት ማይ ፖስት አትስን ፈልግ ነው። እዚህ ጋር ያሉት ነገሮች ማየት ይችላልላችሁ። አርኒንግ ሚለው ካድሴንስ ጋር ሲገናኝ በኋላ ላይ ባርሴንስ በኩል ያለውን ነው የሚያሳየን ማለት ነው። አሁን ይሄ ጀስት ካድሴንስ ጋር የተገናኘ ነገር የለውም፣ ምክንያቱም አዲስ አካውንት ነው። ፕላስ ደግሞ ካድሴንስ ጋር ክፍያ ለመቀበል ቢያንስ ብሎጋችሁ አሪፍ የሆኑ ፖስቶችን መፖሰት አለባችሁ። እነዚህ ክራይቴሪያዎች አሉት የራሳቸው የሆነ በደንብ ራሳቸውን የቻለ ቪዲዮ ሰራበታለሁ። ክራይቴሪያዎቹ ምንድን ናቸው፣ በአድሴንስ ገንዘብ ለመስራት ዌብሳይታችን እናገናኝተ የሚለውን ግን ጀስት ብሎጋችሁ እንደዚህ ከከፈታችሁ በኋላ 6 ወር መሙላት አለበት። አብዛኛውን ጊዜ አፕላይ ካረጋችሁና እንዲቀበሏችሁ ከፈለጋችሁ ገንዘብ ለመስራት በአድሴንስ አድቨርታይዝመንት ማለት ነው፣ አውቶማቲካሊ ገንዘብ መስራት ይቻላል። ያን ሁሉ ግን ከምታደርጉ እንደ ኤክስትራ ዛሬ በማሳያችሁ ሜትድ ችኛዋን ጀስት ባይፓስ አድርገን የአድሴንሷ ሜትድ ባይፓስ አድርገን እኔ በማሳያችሁ ሜትድ አድስቴራ በሚባለው ልክ እንደ አድሴንስ የሚከፍለው ዌብሳይት ላይ ሄደን አድ እንዴት እናደርጋለን የሚለው ላሳያችሁ አሁን እሱ ነው። ስለዚህ አድስቴራ የሚባለው ዌብሳይት ላይ እንሄዳለን። ከትናንት ወዲያ ቪዲዮ ሰርቼበታለሁ፣ አካውንት አከፋፈት ምናምን ሁሉን ስቴፕ አሳይቻለሁ። ሶ እዛ ላይ እንሄዳለን። ያው እዚህ ጋር እንደምታዩት አድስቴራ የሚባለው ዌብሳይት ላይ መጣሁኝ። ዌብሳይት የምትለው አነካሁኝ። ከዛ በኋላ ያው ቪዲዮ ሰርቼ ስላሳያችሁ ባለፈው ትረዱታላችሁ። አርኒ ዌብሳይት ይላል። ዌብሳይት አድ ለማድረግ ነው። እዚህ ጋር እንደምናየው ደግሞ ጀስት ቹዝ አድ ፎርማት ፎርማቱን ወይም ደግሞ የአድቨርታይዝመንት ፎርማቱን ትመርጣላችሁ። ከዛ በኋላ ማኔጅር ዌብሳይት ይላል። ዌብሳይታችሁ ላይ ኮዱን ካገኛችሁ በኋላ ዌብሳይቶቻችሁ ላይ ሄዳችሁ አድ ካረጋችሁት በኋላ አድቨርታይዝመንት ይታያል። ያ ሲታይ እናንተ እዚህ ጋር ገንዘብ ክፍያ ታገኛላችሁ። ዳይሬክት ሊንክ የሚባለው ባለፈው ጀስት ሼር ስላደረጋችሁ ሊንኩን የሚከፍላችሁ አለ። በዛ በኩል የምታገኙትን ኤክስትራ ደግሞ በዚህ የሚደግፋችሁን ገንዘብ ታገኛላችሁ። ደግሞ ሌላ ሶስተኛ ትሪክ አለ፣ ባለፈው ያላሳዩችሁ ያልነገርኳችሁ ግን ገንዘብ መስራት ልትችሉ የምትችሉበት ማለት ነው። እና በጣም ቀላል ሜትር ነው። እሱንም የማሳያችሁና ማሳውቃችሁ ይሆናል። ስለዚህ አርኒ ዌብሳይት የምትለውን ከታች የምትበትን አንድ ጊዜ እንነካለን። እዚህ ዌብሳይት ላይ ከመጣን በኋላ እዚህ ጋር እንደምናየው ከዚህ በኋላ አድ ዌብሳይት ይላል። የዌብሳይቱን ሊንክ ማግኘት ስላለብን የከፈትነውን ብሎግ እንነካና ከታች የምናያትን እንደምናየው ብሎጉ ላይ እንሄዳለን። ይኸው ብሎጉ ይሄ ነው። ስለዚህ የብሎጉን ሊንክ ከላይ እንደምናየው የብሎጉን ሊንክ አንድ ጊዜ ነክተን እንደምናየው ኮፒ እናደርገዋለን ብሎጉም ማለት ነው። ኤቢ መኒ ዋን አደለ አድ ብሎግ ስፖት ዶት ኮም። ስለዚህ ኮፒ አረኩትኝ። ከዛ በኋላ እዚህ ጋር መጥቼ እንደምናየው ፔስት አረኩት። ይኸው እዚህ ጋር እንደምታዩት እና ልክ እንደዚህ ካረግነው በኋላ ከዚህ ያለውን እንደልታለን። እንደምናየው እቺ ብቻ ነች መሆን ያለባት አድ ብሎግ ስፖት ዶት ኮም። እዚህ ጋር እንደምናየው ኤቢ መኒ ዋን አት ብሎግ ስፖት ዶት ኮም ነው የሚለው። ሶ ልክ እንደዚህ ዶሜን ራሱ ይሰጠናል በነፃ ማለት ነው። ከዛ ካታጎሪ ምረጡ ይላል። ያው አዘር የሚለውን ብትመርጡ የተሻለ ነው። ለአድቨርታይዝመንት ሲባል ነው ፕሪፈረንሳችሁን ለመምረጥ ነው። አዘር የምትለዋን ትመርጣላችሁ። ከዚህ በኋላ አቬሌብል አድ ዩኒት ይላል። የሚሆኑት አድቨርታይዝመንት ዩኒቶች ናቸው እነዚህ ደግሞ። ሶ እነዚህ እንመርጣለን። ለምሳሌ 728 በ90 ፒክስል ከሆነ 728 በ90 እናረጋለን። ከዛ በኋላ እዚህ ጋራ አድቨርታይዝመንቶችን እንመርጣለን። ኢሮቲክ ሚሊዮን ኤክስ እናረግና ሌሎቹን እንዳለ አድ እናረጋለን። እቺ መኖር የለባትም። ስለዚህ አድ የምትለዋን ትነካላችሁ ማለት ነው። አድ የምትለዋን አንድ ጊዜ እንነካለን። አድቨርታይዝመንት ራሱ ክሬት እንዳያደርግልን። ከዛ ዩር ዌብሳይት ሴንት ፎር አፕሩቫል ይላል። ሶ ኢሜይል ልክልሃለን ሲያልቅ ይለናል። ጋሪት ምትለዋን እንነካለን እዚህ ጋር እንደምናየው። ስለዚህ ኦሎሞስት አንድ ደቂቃ ነው የፈጀበት አፕሩቭ ለመደረግ ማለት ነው። አሁን አዲስ ክሬት ያደረግኩትኝን ብሎግ አሁን ሞኔታይዝ ላስደርገው ነው ማለት ነው እዚህ ጋር በደቂቃ ውስጥ። ስለዚህ እዚህ ጋር እንደምናየው ኦል ኮድስ ምትለዋን አንድ ጊዜ እንነካለን። ኮዱን ይሰጠናል እንደምናየው። 720x90 ነው ይለናል። አክቲቭ ነው ይለናል። ስለዚህ እዚህ ጋር እንደምናየው ጌት ኮድ የምትላለች ጌት ኮድ የምትለዋል እንነካለን። ከዛ በኋላ ኮድ ይሰጠናል። እዚህ ጋር ጃቫስክሪፕት ነው። ሶ ይሄንን ጫና አድርገን ሁሉንም ሰሌክቶ ልንልና ኮፒ እናደርገዋለን። ልክ እንደኔ ታደርጋላችሁ። ከዛ የት ትሄዳላችሁ? ብሎገር ላይ ትሄዳላችሁ። ከታች ብሎገር አለች። ብሎገር ላይ ሄደን ሌአውት የምትለዋን ነክተን ከዛ በኋላ እንደዚህ አይነት ቦታ ላይ ነው የሚያመጣን። ይኸው ሌአውት የምትለዋን ነካሁኝ፣ እንደዚህ አይነት ቦታ ላይ መጣው። ስለዚህ እዚህ ጋር ሳይድ ባር የምትለዋ ላይ አድ ጋቼት የምትለዋላለች እሷ እነካለሁ። ከዛ ኤችቲኤምኤል ጃቫስክሪፕት የምትላለች እሷ እነካለሁኝ። ከዚህ በኋላ እዚች ጋር ኮንቴንት የምትለዋ ቦታ ላይ መጥቼ ፔስት አረጋታለሁ። ከዛ ሴቭ የምትለዋን እነካለሁኝ። አፕዴቲንግ ዊድጀት አለ እንደምናየው አድቨርታይዝመንቱ ገባ። ሌላ ለመጨመር አድቨርታይዝመንት ምን አረጋለሁ? አድ ጋጀት የምትለዋን ነክቼ እቀይራለሁ። ሌላ ሁለተኛ አድቨርታይዝመንት ደግሞ አስገባለሁ። ለምሳሌ አሁን እንደዚህ ካስገባኝ በኋላ እንዴት እንደሆነ ዌብሳይቱ ላይ ቅድም ባዶ ነበር። አሁን አድቨርታይዝመንት ሲመጣ ላሳያችሁ። እችኛዋን 3 መስመር ነክቼ ቪው ብሎግ ላለውኝ ሳምፕሉን ለማየት ፕሪቪው ለማድረግ ማለት ነው። እዚህ ጋር እንደምናየው ፖስቱ ይሄ ነው። ሪድ ሞር የሚለውን ሲነኩት ጀስት ይሄ የሌያውቱ ነው። እዚህ ጋር እንደምናየው አድቨርታይዝመንት ይመጣል። እዚህ ጋር እንደምናየው ይኸው ስትሮንግ ቪፒኤን የሚል መጣ ማለት ነው። እዚህ ጋር እንደምናየው አድቨርታይዝመንት እየታየ ነው። ጀስት ላይክ ዚስ ነው የሚታየው። እንግዲህ የምትጽፉት ፖስት አለ እዚህ ጋር፣ ፖስቱን እያነበቡ በዛው የተጠቀሙ እናንተ ደግሞ ጀስት አድቨርታይዝመንቱን እዚህ ጋር ስላስገባችሁ ትጠቀማላችሁ ማለት ነው። በአድስቴራ በኩል ገንዘብ ክፍያ ወይም ደግሞ
ገቢ ታገኛላችሁ በቀላሉ ማለት ነው። ለምሳሌ ይህንን ኮንቴንት ማየት የሚፈልግ ሰው እዚሁ ላይ ዩቲዩብ ቪዲዮን እያየ የእናንተን አድቨርታይዝመንት በዛው እዚህ ጋር እያየው እንግዲህ እናንተ ተከፋይ ትሆናላችሁ ማለት ነው። ጀስት ብሎጋችሁ ላይ ቪዲዮዎችን ሊሆን ይችላል ጀስት እንደዚህ አድ በማድረግ በነፃ ምንም አይነት ክፍያ ሳትከፍሉ ዶሜን ሳትገዙ ብዙ ነገሮችን በነፃ አልፋችሁ ገንዘብ መስራት ትችላላችሁ በነፃ ማለት ነው። ልክ እንደዚህ ባሳያችሁ ስቴፕ መሰረት ክፍያ መቀበል ትችላላችሁ። በፓርት ቱ ቪዲዮ ደግሞ ትክክለኛ ፓርት ቱ ቪዲዮ እያንዳንዱን ሴታፕ እንዴት እናደርጋለን፣ ላይአውቱን፣ ቲም እንዴት እንቀይራለን፣ በነፃ ቲሞች እንዴት መውረድ እና በጣም ከስተማይዝ አድርገን ዌብሳይታችንን ፕሪሚየም የሆነ ማስመሰል እንችላለን በነፃ የሚለውን አሳያችኋለሁ ማለት ነው። የዛሬ ቪዲዮ ያው ይህን ይመስላል። ከተመቻችሁ ላይክ አድርጉ። አዳዲስ ሰዎች ከሆናችሁም ሰብስክራይብ አድርጋችሁ ደወል ምልክቷን መንካት እንዳትረሱ። አሁን እስኪ አድስቴራ ላይ ሄደን ጀስት ኢምፕሬሽኑን ማየት እንችላለን። እንደምናየው አድቨርታይዝመንቱን ኢምፕሬሽን ለማየት ጀስት አድስቴራ ዌብሳይቱ ላይ እንሄዳለን። ይህ ዌብሳይቱ ላይ የመጣሁኝ እዚህ ጋር እንደምናየው ከዚህ በኋላ ስታስቲክስ የምትላለች የአድቨርታይዝመንቱ ማለት የአሁኑ። ስለዚህ ስታስቲክስ የምትለዋን አንድ ጊዜ እነካለሁኝ። ከዚህ በኋላ ምን ያህል ሰው አይቶታል ምናምን የሚለውን ያስረዳናል። ጀስት እዚህ ጋር እንደምናየው ስታስቲክሱን ወይም ደግሞ ያየውን ሰው እይታውን ማየት የምንችልበት ቦታ ነው። እዚህ ጋር እንደምናየው ብሎገር ራሱ ለሰዎች ፑሽ ያደርገዋል እና ዌብሳይቱን ጀስት 17 ኢምፕሬሽን አለው ይላል። ኢምፕረስድ የሆነ ሜክ መኒ ብዬ ያረለ የሰራሁት ስለዚህ ሜክ መኒ ኦንላይን ብሎ ሰርች ሲያደርግ ብሎገር ላይ ጎግል ራሱ ጀስት ሰርች ኢንጂን ስለሆነ ፑሽ ያደርገዋል። እነዛ ሰዎች ኢምፕረስድ ሆነዋል አይተውታል ማለት ነው ካዩት መካከል እና ክሊክ ወይም ደግሞ ሲነካ አድቨርታይዝመንቱ እናንተ ክሊክ ስሩ ሬታችሁ ትልቅ ከሆነ በጣም ትክክለኛና ብዙ ገንዘብ ታገኛላችሁ በክሊክ ስለሆነ የሚከፍለው። ስለዚህ አድቨርታይዝመንቱ መነካት ይገባል። ኢምፕሬስድ በሆኑ ቁጥር ደግሞ ሞር የመነካ ቻንስ ስለሚኖረው አሪፍ ይሆናል ማለት ነው። ሰው ልክ እንደዛ የሚሰራ ይሆናል ማለት ነው። ኢምፕሬሽን ይላል እዚህ ጋር እንደምናየው ክሊክስ ይላል። ሰው ልክ እንደዚህ ይሰራል። ስለዚህ አሁን ብዙ ሰዎች ጋር ሲደርስ ራሴን ያየሁትኛውን እና ሌሎች ራሱ ብሎገር ዶት ኮም ደግሞ ፑሽ ላደረገላቸው ሰዎች ነው ኢምፕሬስድ የሆኑ ሰዎች 17 ብሎ የሚያሳየው እንጂ ሌላ ሰው የለም። ስለዚህ ለብዙ ሰዎች ጋር ከተዳረሰ በኋላ ብዙ አድቨርታይዝመንቱ ከታየ በኋላ ደግሞ ምን ያህል ክፍያ ላገኝ እንደምችል አብረን ምን ይሆናል ከጊዜ ወደ ጊዜ። እናንተም አሁኑኑ እንግዲህ ይህን ቪዲዮ ካያችሁ በኋላ ከፍታችሁ የሁለቱንም እንደዚህ አድቨርታይዝመንት ማሳየት ትችላላችሁ በዌብሳይታችሁ ላይ ማለት ነው። ጀስት የሚያስፈልጋችሁ ጂሜል አካውንት ነው። ጂሜል አካውንት በነፃ ነው የምትከፍቱት። አካውንት ሁሉንም በነፃ ነው የከፈትኩትኝ። ደስ የሚለው ነገር ኮምፒውተር አያስፈልጋችሁም፣ ስልካችሁ ላይ መስራት ትችላላችሁ። የሆኔ በስልኬ ነው እየሰራው ያለሁት እና በነፃ ነው። ብትሞክሩ የተሻለ ነው። ኤክስትራ ኢንካም ታገኙበታላችሁ። ወራዊ ደሞዝተኛ መሆን ትችላላችሁ። ይህንን በስርዓት ቋሚ አድርጋችሁ ከሰራችሁ እውነት ለመናገር አሪፍ ገቢ ማግኘት ትችላላችሁ ብዬ አስባለሁኝ። ሞር ደግሞ እርን ማድረግ የምንችልባቸውን ሜትሮች ይዤላችሁ እመጣለሁኝ በቀጣይ ቪዲዮዎች። ፓርት ቱ ፓርት ስሪ ከስተማይዝ እንዴት እናደርጋለን የሚለውን ሁሉን ነገር ማስረዳ ይሆናል። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ አድርጉ። እንዲመራዲ ሰዎች ሰብስክራይብ አድርጋችሁ ደሆኑ ክቷ መንካት እንዳትረሱ። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።